እንዴት ናችሁ? ሰላም ናችሁ? በዛሬው ፕሮግራማችን የምንማራቸው ጉዳዮች አሉ። ለሚቀጥሉት እንግዲህ የተወሰኑ ምናልባት ወራት 2 ወር ሜቢ እንደዚህ 3 ወር ሊፈጅ የሚችል ፕሮግራም አዘጋጅቻለሁ። ይሄም ሪሰርች ሜተድስ ሲሪየስ የሚል ኮርስ ነው። ይሄ ኮርስ ዲዛይን ለማድረግ የታሰበበት ምክንያት በአትሊስት 2-3 ምክንያቶች አሉ። አንደኛ ተማሪዎች የመጀመሪያ ዲግሪ ምሩቃን ተማሪዎች ፔፐር ይሰራሉ፣ መመረቂያ ጽሑፍ ይጽፋሉ። መመረቂያ ጽሑፍ በሚጽፉበት ጊዜ በቂ ኤክስፖዠር ስለማይኖር ያው ብዙ ጥራት ያለው ስራ መስራት ላይ ከጊዜ ጊዜ ብዙ ችግር እየተፈጠረ ፕላጂያሪዝም የመሳሰሉ ኢሹዎች በጣም ኢሹ ወጥተዋል። አክቹዋሊ በእኛ ሀገር በተለይ እና ከዚህ አኳያ ሪሰርች ሜተድስ ለተመራቂ ተማሪዎች አንደር ግራጁዌት እና ፖስት ግራጁዌት ተማሪዎችንም አድሬስ ሊያደርግ የሚችል ኮርስ ትሬኒንግ አዘጋጅቻለሁ ማለት ነው። ሁለተኛው ለዩኒቨርሲቲ መምህራንና ሌሎችም ስቴክሆልደሮች የሚጠቅም የሚሆኑ አይነት ታይትሎችንም አዘጋጅቻለሁ። ስለዚህ ለነዚህ በተለይ ለመጀመሪያ አካባቢ የተቀጠሩ መምህራን ዩኒቨርሲቲ አካባቢ ያሉ መምህራን ብዙ ኤክስፖዠር የሌላቸው ያው የስራው ባህሪ መማር ማስተማር፣ የምርምር ስራ፣ የማህበረሰብ አገልግሎት የሚል 3 አክቲቪቲ ነው ያለውና የምርምር ስራ ፕሮፖዛሎችን ይሰራሉ፣ ሪሰርቾችን ይሰራሉ። ከዛ አኳያ ብዙ ክፍተቶች የሚታዩበት ነው። የእውቀት የክህሎት የመሳሰሉ እንትኖች ክፍተት ስላለ እዛ ላይ የተወሰነ የሚቻለው ነገር እናደርጋለን። ዌል እንግዲህ መጀመሪያ የአንደር ግራጁዌት ፖስት ግራጁዌት ፕሮፖዛሎችን አዘገጃጀት ማሳየት አንዱ መልክ የሚሆነው ማለት ነው። ሁለተኛው አናሳ ሪሰርቾች የ1 ዓመት በዩኒቨርሲቲ ደረጃውን የ1 ዓመት ሪሰርች የሚባል አለ። በ3 ዓመት በ4 ዓመት እና በ5 ዓመትም የሚሰሩ የሪሰርች አይነቶች አሉ። በብዛት ሜጋ ሪሰርች ብለን የምንጠራቸው ናቸው እና እነዚህን ላይ የተወሰነ ድጋፍ ለማድረግ እና ያለኝ መጠነኛ ልምድ ለማካፈል እሞክራለሁኝ ማለት ነው። ከዛ በተረፈ ሴሚናሮችም አዘገጃጀት፣ ቴሲስ መመረቂያ ጽሑፎችን አዘገጃጀት፣ የፕሮጀክት ሪፖርት፣ የፋይናል ሪፖርት እና ፕሮግረስ ሪፖርት የመሳሰሉ አጻጻፎችን አንድ ላይ እናያለን ማለት ነው። እንግዲህ ኦኬ ያው መጀመሪያ ትንሽ ስለራሴ ማስታወቅ የሚገባኝ ይመስለኛል። አያሌው ንጉሴ እባላለሁኝ። በጅጅጋ ዩኒቨርሲቲ ላለፉት 13 ዓመታት በመምህርነት በተቋም አመራር ደረጃም አገልግያለሁኝ። በትምህርት ከአንድ 10 ዓመቱ አካባቢ ሜዲካል ማይክሮባዮሎጂ ስፔሻላይዝ አድርጌያለሁኝ። ብዙ በርከት ያሉ ምርምሮችን ለማድረግ ሞክሬያለሁ። ከተለያዩ ከራሴ ተቋም ስታፎችና ከሀገር ውስጥ ካሉ ሌሎች ተቋም የሚሰሩ ባልደረቦች ጋር በመሆን በርከት ያሉ ስራዎችን ለመስራት ሞክሬያለሁኝና ካለችኝ መጠነኛ ነገር ለማካፈል ሞክራለሁ ማለት ነው። በስራችን ምናልባት ብዙ ወዳጆች አሉኝ። ሀገር ውስጥም ውጭ ሀገርም ያሉ አሉ። በትላልቅ ዩኒቨርሲቲዎች ያሉ በተጋባዥነት አንዳንድ ባላቸው ልዩ ክህሎት ልዩ ባገኙት እድል ያላቸውን ነገር ለማካፈል ፈቃደኛ የሚሆኑ ጓደኞቼ ስላሉ ስፔሻል ቶፒክስ ትሪት ብናደርግባቸው ደግሞ ይኖራሉ ማለት ነው። ያንን በዙም ወይ በስካይፕ ዋቴቨር ሪከርድ አድርገን ለታዳሚዎች የሌሎች ጓደኞቼንም ልምድ እና ስፔሻል ትሬኒንግ እናደርጋለን ማለት ነው።
መልካም እንኳን በሰላም በድጋሚ መጣችሁ እያልኩኝ ቀጥታ ወደ ዛሬ አርዕስቴ እሄዳለሁ ማለት ነው። ስለ ሪሰርች ሜተድስ ዛሬ የምናስተምረው የምናያቸው ጉዳዮች the scientific method, scientific methods, what is scientific method, and the definition of science and the nature of science, and what are the differences, basic differences between scientific and non-scientific methods, and the scientific procedures, the research process, the types of research, and different types of variables, and different types of data. እነዚህን ጠቅለል ያለ መጠነኛ ነገሮችን ለማየት እንሞክራለን ማለት ነው። መጀመሪያ እስቲ እንግዲህ ያው ሪሰርች በምንሰራበት ጊዜ ሳይንስን ነው የምንጠቀመው። መጀመሪያ የተወሰኑ ቃላቶችን ስለ ሳይንስ የተወሰኑ ነገሮችን ለማለት ፈለግኩኝ። ሳይንስ ምን ይለዋል በእንግሊዝኛ? ሳይንስ is a way to answer questions and solve problems, and it's also the way we understand the world around us and be able to investigate what is happening around us. Okay? In other terms, science aims to understand the natural world through observation. Observation is a key in scientific procedures, plus reasoning. Observation and the reasoning አንድ ላይ ተመጋግቦ ነው የሚሄደው ማለት ነው። So always science begins with መጀመሪያ observation. You observe systematically. After observation, you describe the observations, and after that you put in reasons. Deductive and inductive reasoning የሚባል አለ እናይቻለን። ምንድነው deductive reasoning means? It uses general principles to make specific predictions from general truths አለ። ለምሳሌ አሁን ባክቴሪያ ላይ ብዙ ኢንትራሴሉላር ባክቴሪያዎች አሉ፣ ኤክስትራሴሉላር ባክቴሪያዎች አሉ። ኢንትራሴሉላር ባክቴሪያዎች ድረግ በምንሰጥበት ጊዜ አብዛኞቹ ድረጎች በቀላሉ አክሰስ ያደርጓቸውም ሴሉን ፐኔትሬት አድርጎ ወደ ባክቴሪያ ስለሚሄድ ማለት ነው። አሁን ይሄ ጀነራል ትሩዝ ነው። ከዚህ እንነሳና የሆነ ስፔሲፊክ ሌላ ባክቴሪያ ስናጠና ኢዚት ኢንተርናል ኦር ኤክስተርናል የሚለው ከፍሮም ጀነራል ቱ ስፔሲፊክ የምንሄድበት ነው። ኢንዳክቲቭ ሪዝኒንግ ኢዝ ፍሮም ስፔሲፊክ ቱ ጀነራል። ዊ ሲ ስፔሲፊክ ኢሹስ፣ ዊ ዲስክራይብ ስፔሲፊክ ኢሹስ and then we go for conclusions. That is inductive reasoning. So science uses this one. ቅድም እንዳልኩት መጀመሪያ ኦብዘርቬሽን ነው። careful observation of phenomenon that you are considering, and after that you do the reasoning, and after that you will, after so much observations, you develop hypothesis ማለት የሆነ ይሆናል ወይስ አይሆንም የሚል አይነት ሃይፖቴሲስ ቴስት ለማድረግ ማለት ነው። ሃይፖቴሲስ ኦብዘርቭ እናደርጋለን፣ ኬርፉል ኦብዘርቬሽን እንሰራለን፣ ሪዝኒንግ እንጠቀማለን፣ ሃይፖቴሲስ ዴቨሎፕ እናደርጋለን። ከሃይፖቴሲስ ቀጥለን ቴስት እናደርጋለን ማለት ነው። the hypothesis will be tested, and that hypothesis after testing using statistical tools, using laboratory tools or whatsoever, we go to predictions. Okay? So after we test the prediction, we have to observe the result. So that hypothesis, null and alternative ወደፊት እናየዋለን። null hypothesis እና alternative hypothesis የሚባል አለ። ከዛ በኋላ that hypothesis it will be either accepted or rejected. Okay? ከዛ re-observe እናደርጋለን። we revise. ከዛ በኋላ we put out the result for scientific communities, by publication ሊሆን ይችላል፣ by conferences ሊሆን ይችላል፣ by different kinds of discussions platforms with other scientific communities. So this is the scientific process. So there are basic issues that differentiate science
from non-sciences. Okay? So in science, there is what you call everyday fact የምንላቸው ጉዳዮች አሉ። ለምሳሌ something that is always true. For instance, the sun rises in the east, sets in the west የምንለው አለ አይደል? Okay? These kinds of everyday facts are they are also parts of sciences. And in science, some facts are established facts, other facts are also re-established and revisited by careful observation by different scientists. So scientific theory የምንለው ይመጣል ማለት ነው ከዛ በኋላ። So in scientific theories, synthesis of facts and well-tested hypothesis የምንሏቸው ነገሮች አሉ። ፋክቶችን ሲንተሳይዝ እናደርጋለን፣ ሃይፖቴሲስ ቴስት ይደረጋል፣ ሪቴስት ይደረጋል፣ ከዛ ፒር ሪቪው የሚባልም አለ። በሌሎች ባለሙያዎች በተመሳሳይ ፊልድ ያሉ ባለሙያዎች ቴስት ይደረጋል፣ ሪቴስት ይሆናል ባይ ኢንዲፔንደንት ቦዲስ። ፒር ሪቪው ነው የሚለው በብዛት እንትን ላይ ሶ ከዛ በኋላ it will be taken as a scientific fact. Okay? So theories will be developed and those theories will be made availed for the scientific communities. So there are some scientific requirements. In science, we need objectivity. Objective reality is very, very, very important in science. Okay? We see the same world, and there is a constant law of nature in scientific communities. For example, what happens in here must be tested and proved to be true somewhere else, inside this area or outside. So in terms of time also, in terms of space, the scientific truths would be established by independent reviews. So what is true today should be tested for tomorrow, after a year, and it has to be relevant along the time period. So we produce the theories, we make predictions, and this will be tested, and this will give rise to theories. Those theories will be utilized. How do we observe? We use the five senses. Using the five senses, ማዳመጥ፣ ማየት፣ ማሽተት፣ በመዳሰስ የሚመሳሰሉ አምስት እንትኖች ሂሪንግ፣ ተች፣ ስሜል፣ ሳይት ኤንድ ቴስት የምንላቸው እንትኖች አሉ አይደል? በነዛ ነው የምንጠቀመው ኖርማሊ። ነን ሳይንቲፊክ ኢሹስ what are non scientific issues? ይሄ በተለምዶ ብዙ አካላት እንደ ተቀባይነት ያላቸው ኢሹ አድርገው የሚወስዷቸው ነገር ግን በሳይንስ ፕሩቭ ያልተደረጉ አንዳንድ ኢሹዎች አሉ። so science is completely different from non science. ሳይንስ ቅድም እንዳልኩት it has to be observed, re-observed, systematic ነው። ከዛ በኋላ ሃይፖቴሲስ ዴቨሎፕ ይደረግለታል፣ ቴስት ይደረጋል። ቴስት ከደረገ በኋላ either accepted or rejected። ከዛ በኋላ ኢላቦሬት ይደረጋል ማለት ነው። ኢላቦሬት ተደርጎ as a theory or as a postulate or whatever ይሆናል። ነገር ግን non scientific, this is non repeatable። ብዙ ጊዜ non scientific truths they are not repeated። ለምሳሌ እኔ የሰራው ስራ ዛሬ እኔ የተናገርኩት ወይ የተሰራው ስራ ሳይንሳዊ ካልሆነ በሌላው አካል ተቀባይነት ስለማይኖረው ሪፕሊኬት ማድረግ አይቻልም ማለት ነው። The other is non-sciences are based on observations that anyone can make. For example, አንዳንድ ሰዎች pseudoscience ይሏቸዋል። pseudoscience ይሏቸዋል። These are theories that claim to be scientific but are neither testable not repeatable or replicable by someone else. For instance, ለምሳሌ አንዳንድ ጊዜ እንደዚህ የዶኩመንተሪዎች አሉ፣ ፊልሞች እንደ ማስታወቂያ አይነት አድቨርታይዚንግ ፊልሞች፣ እንደዚህ አይነት ነገሮች ሪያሊቲ ሙሉ ለሙሉ አይኖራቸው፣ ቤዝ የሚያደርጉት ሳይንስ ላይ አይደለም፣ እንደ ማስታወቂያ ስለሚጠቀሙባቸው ሲውዶ ሳይንስ ይባላሉ። እንደዚህ ነው
ይሄ ዕቃ በጣም ኳሊቲ ነው። እንደዚህ አይነት ነገሮችን ፕሮዲውስ ተደርገው በየሚዲያው የሚታዩ አሉ። ዚስ አር ኮልድ pseudoscience ይባላሉ ማለት ነው። እና the other thing is prediction አይሰራባቸው ነን ሳይንቲፊክ ቲዎሪዎች ፕሪዲክት ማድረግ አይችሉም። ሳይንስ ኦልዌይስ ኢት ፕሪዲክትስ something it predict ማድረግ አቅም አለው ማለት ነው። the other issues is ቀጥታ ወደ let me put 2 points observation and inference የምንላቸው ጉዳዮች አሉ። ኦብዘርቬሽን ቅድም ነካ ለማድረግ እንደፈለኩት በእንግሊዝኛ ምን ይለዋል? It's something we do with our eyes. When we see something we observe it. However, all the 5 of the senses can be used to make observations. Okay? But in the case of inference, this is an assumption or conclusion based on our observation. And it is a logical interpretation based on observations and prior knowledge. ከኦብዘርቬሽን ወደ ኢንፈረንሻል ሲስተምስ በምንሄድበት ጊዜ መልክ ይይዛል ማለት ነው። ከስፔሲፊክ የሆኑ ስፔሲፊክ ወደ ጀነራል በምንሄድበት ጊዜ ኢንፈረንስ እንለዋለን። ብዙ ጊዜ ሳይንስን የምንጠቀመው በኢንፈረንስ ቴክኒክ ነው። ዌል እንግዲህ ያው ስለ ሳይንስ መጠነኛ ነገሮችን ለመነካካት ሞክሬያለሁኝ። ምክንያቱም ስለ ሪሰርች ለማውራት መጀመሪያ ሳይንስ ምንድን ነው፣ ሳይንቲፊክ ቲዎሪዎች ምንድን ናቸው የሚሏቸው ኢሹዎች አስፈላጊ ሆነው ስላየኋቸው ነው ለጊዜው። ስለዚህ ቀጥታ ወደ ሪሰርች ጉዳይ ልግባ ማለት ነው። አሁን just to define research is a creative process. Number 1, it is creative. It's creative process and using an organized and systematic way of finding answers to different kinds of questions, actually specific questions. So it is for number 1, it is creative. Number 2, it is a process. Number 3, it is systematic body of knowledge. And the third point we need to add here is it tries to answer questions to prevailing situations or any problems. So research ስሙ እንደሚያሳየው ሰርች አለች፣ አለች ሪሰርች በጣም በመደጋገም repeat you observe again and again. Okay, so it is characterized by number 1, as I said, it is systematic ማለት is a process. ሲስተማቲክ በጣም በተደራጀ መልክ የሚያዝ ነው። ዛዘር ካራክተሪስቲክ ፖይንት ኢዝ ኢት ኢዝ ሎጂካል ሚንስ ዊ ዩዝ 2 types of reasoning as I've said, deductive from general to specific, inductive from specific to general ቅድም ያልኳቸው አሉ አይደል? እነዛ ሎጂካል ኖሌጅ ኦፍ ቤዚክ ሳይንቲፊክ ኢንስትሩመንትስ are very important. It's a key or instrumental in here. The other very characteristic of research is it is empirical. It's evidence based. Okay? Actually በኋላ እናየዋለን ኳሊቴቲቭ እና ኳንቲቴቲቭ ላይ ስናይ ኳሊቴቲቭ ላይ ኢምፔሪካል ኢሹዎች አንዳንድ ኢምፓርሻሊቲ መሳሰሉ ኢሹዎች ላይ አንዳንድ የራሱ አፕሮቾች አሉት። ስፔሻሊ ኳንቲቴቲቭ ሪሰርች ላይ ደግሞ በጣም እንትን ነው፣ ሃይሊ ኢምፔሪካል ነው። በጣም ብዛት ነምበር በጣም ይበዛል ማለት ነው። ዛዘር ኢዝ ሪሰርች ኢዝ ኦልዌይስ ሪፕሊካብል። ኢዝ ሪፕሊካብል። እኔ ለምሳሌ አንድ ላቦራቶሪ ላይ የሆነ ሜካኒዝም ተጠቅሜ የሆነ ስራ በሰራ በሆነ አጋጣሚ እኔ ጥየው ስራውን ብሄድ አስረክቤ ለሌላ ሰው ያንኑ ስራ ሌላው ጓደኛ ወይም ባልደረባዬ ቢሰራው እኔ የሰራው ስራ ሪፕሊካብል መሆን መቻል አለበት። አለበለዚያ የተጠቀምኩት ሜቶዶሎጂ የተሳሳተ ወይም ሳይንሳዊ አይደለም ማለት ነው። ስለዚህ ሪፕሊካብል ነው ስፔሻሊ ኢን ተርምስ ኦፍ ሜቶዶሎጂ። ኦኬ ሶ አሁን ሪሰርች አይዲያ እንዴት ይመጣል የሚለውን የተወሰነ 4-5 ነጥቦችን አስቀምጥ።
የሪሰርች አይዲያ ብዙ ሰዎች አሁን ሪሰርች ለመስራት ከየት ነው እንዴት ላምጣው ሐሳቡን እንዴት ላምጣው ይላሉ። ብዙ አይነት መንገዶች አሉ። የመጀመሪያው ፕሮፌሽናል ኤክስፒሪየንስ የተለያዩ ስብሰባዎች ላይ ለምሳሌ ኮንፈረንስ ላይ ሳይንቲፊክ ኮንፈረንስ ላይ እንጠራለን፣ እንጋበዛለን። ወረቀቶች ይቀርባሉ። ወረቀቶች በሚቀርቡበት ጊዜ የተለያዩ አካባቢ ሪሰርቾች እናያለን። በምናይበት ጊዜ ዲስከሽኖች እንደገና ይኖራሉ፣ የተለያዩ ውይይቶች ይኖራሉ። ወደዛ ወደዚህ የሚመላለሱ የሚንሸራሸሩ ሀሳቦች፣ እነዛ የሚንሸራሸሩ ሀሳቦች ውስጥ የራሳችንን ጋፕ እዛ ውስጥ እናገኛለን ማለት ነው። ይሄ ነገር ተነግሯል፣ ነገር ግን አሁን በዚህ ጉዳይ ላይ በዚህ መልክ ቢሰራ የሚል እዛው ራሱ ሊነሳ ይችላል ኮንፈረንሶች ላይ ማለት ነው። ስለዚህ አንደርስቲሜት ማድረግ የለብንም። አንዳንድ ኮንፈረንሶች ላይ ስንጋበዝ ሲምፖዚየም ሊሆን ይችላል፣ ዋቴቨር ወርክሾፕ ሊሆን ይችላል። ስንጋበዝ በጣም ኪውረስ መሆን አለብን፣ ነገሮችን መከታተል አለብን። የሪሰርች አይዲያ ከእንደዛ አይነት መድረኮችም ልናገኝ እንችላለን ማለት ነው። ዌል ዛዘሪዝ ደግሞ ሌሎች በርኒንግ ኩዌሽንስ በየጊዜው በማሰላሰል ለምሳሌ አሁን ባላለፉት 7-8 ወር እንደዚህ አካባቢ ኮቪድ-19 በኢትዮጵያ ውስጥ ብቻ ሳይሆን ያው በአፍሪካ በዓለም ደረጃ በጣም ትልቅ መነጋገሪያ አጀንዳ ነበር። ከህፃን እስከ አዋቂ ከተማረ እስከ ተማረ ድረስ ማለት ነው። ስለዚህ እነዚያ በርኒንግ ኩዌሽንስ ሳይንቲስት እስከሆነ ድረስ እንደዚህ አይነት ኢሹዎች ሲመጡ በርኒንግ ኢሹዎች ሲመጡ፣ ስለዚህ በዚህ ኢሹ ላይ እስቲ ምን አድርስ ማድረግ እችላለሁ፣ በምን አይነት መልኩ የራሴን ጠጠር ማኖር እችላለሁ ብለን እንደ መነሻ ሀሳብ መውሰድ እንችላለን ማለት ነው ወቅታዊ ጉዳዮችን። ዛዘርስ ሊትሬቸር ብዙ በምናነበበት ጊዜ ምን ተሰርቷል፣ ምን መልካም ነገሮች ሳሉ ምን ያልተሰሩ ጉዳዮች ሳሉ ጋፑን በትክክል እንረዳለን። አንድ አርቲክል ላይ ለምሳሌ አንድ ኢሹ ላይ በርከት ያሉ 20-30 እንትኖችን ዲግ አድርገን ቁጭ ብለን ካነበብን ምን ባለንበት አካባቢ ላይ ወይም ተቋም ላይ ምናምን በምን አይነት መልክ የተሰሩ ጉዳዮችን ካልተሰሩ ኢሹዎች አንጥረን መስራት እንዳለብን ራሱ ይበራልናል ማለት ነው። ከንባብ ብዛት የምናገኛቸው ጉዳዮች አሉ። ዛዘርስ ዲስከሽን ዊዝ ኮሊግስ የተለየ ከባልደረባ ጋር በሙያችን ውስጥ ካሉ ሌሎች ግለሰቦች ጋር ባሉ መድረኮች ዲስከስ በማድረግ በማውራት አይዲያዎችን ማምጣት እንችላለን ማለት ነው። The next is research process። እንግዲህ ሪሰርች ኢትስ ኤ ፕሮሰስ፣ ቅድም ብየዋለሁ። ኢትስ ኤ ፕሮሰስ፣ ኢትስ ክሪኤቲቭ። ስለዚህ እነዚህ ፕሮሰሶች የራሱ አካሄዶች አሉት። እነዚህ ፕሮሰሶች መጀመሪያ ነጥቦቹን ላስቀምጥ። መጀመሪያ ከሁል ጊዜ ብንጀምረው ከሪቪው ኦፍ አቬለብል ሊትሬቸር ምንድን ነው በዚህ ጉዳይ ላይ በዚህ አጀንዳ ላይ የተሰራ ስራ ብለን ለረዘም ላለ ጊዜ ወስደን ማንበብ መቻል አለብን። ማንበብ ነጥብ እየያዝን እናነባለን። በቂ ንባብ ካደረግን በኋላ እኛ ባለንበት አካባቢ በእኛ ባለንበት ተቋም በምን አይነት መልክ ምን ያሉ ክፍተቶችን አድሬስ ማድረግ እችላለሁ። ምክንያቱም በቂ ንባብ አድርገናል። ከዛ በኋላ ክፍተቶችን ካየን በኋላ እነዛን ክፍተቶች እንደ ሪሰርች ኩዌስችንስ ነው የሚባሉት፣ ሪሰርች ኩዌሽን እናወጣለን ከንባባችን ማለት ነው። ሶ ዊ ጀስት ፎርሙሌት ዘ ኩዌሽን። ከዛ ፎርሙሌት ኩዌሽን ካደረግን በኋላ we have to select appropriate የሆነ ዲዛይን ሴሌክት እናደርጋለን። the best design that exactly fits into the research in question. Then after we design the work or the idea, we using appropriate research design, we go for what? Data collection. We collect and we collect the data.
then interpret it and publish the finding. Let us see አጠራጠር አድርገን እናያቸው። ሊትሬቸር ሪቪው የሚባለው ኢሹ the first issue that we look into here is what research has been done in this area. ምንድን የተሰራው ስራ? ካሁን በፊት የተሰራው ስራ ምንድን ነው? በአሁኑ ሰዓት ምን አይነት ቲዮሪዎች አሉ? ይህን ጉዳይ አስመልክቶ ምን አይነት ቲዮሪዎች ኤግዚስቲንግ ቲዮሪዎች አሉ? ከዛ በኋላ እንግዲህ ያው በብዛት ሳይንቲፊክ ጆርናሎችን ነው መጠቀም ያለብን፣ ፒር ሪቪውድ ጆርናሎችን ማለት ነው። መረጃ ስናሰባስብ ዊኪፔዲያ ላይ or whatever ዝም ብለን እንደ ጋርቤጅ የምንሰበስበው መሆኑ መቻል የለበትም። ሳይንቲፊክ ጆርናሎችን በስነ ስርዓት እናያለን፣ ቲዮሪዎችን ቼክ እናደርጋለን፣ የተሰሩ ስራዎችን ካልተሰሩ እናነጥራለን። በወንፊት አንቀርቅቦ እንደማውጣት በሉት። ስለዚህ እኔ በምን አይነት መልክ ብሰራ ያለው ክፍተትን ማሟላት እችላለሁ ወይ ደግሞ መድፈን እችላለሁ የሚለው ሐሳብ ይመጣልናል በሱ ጊዜ ማለት ነው። ኔክስት ቱ ዘ ሊትሬቸር ሪቪው እንግዲህ ቅድም እንዳልኩት ቴስት የሚደረጉ ሃይፖቴሲስ ዴቨሎፕ እናደርጋለን። ሃይፖቴሲስ so we have to develop a specific prediction related to that area of interest and that hypothesis should be testable ይለዋል። አንድ ሃይፖቴሲስ ቴስት መደረግ አለበት using statistical tools or using laboratory tools or using different methods ሊሆን ይችላል። ስለዚህ ቴስት ከተደረገ በኋላ rejection or acceptance of that specific hypothesis is very very important። እዚህ ጋር በጣም ሃይፖቴሲስ ዴቨሎፕ በምናደርግበት ጊዜ ከፍተኛ ጥንቃቄ የሚያስፈልገው ከዲዛይኑ ጋር የሚሄዱ ኢሹዎችም አሉ። እነዚያን ኢሹዎች ጋር እያመጋገበ መሄድ አለብን። ዘን ከዛ መጨረሻ ላይ በሶስተኛ ስቴፕ ላይ ዲዛይን appropriate design that exactly fits። ስለ ዲዛይን ኔክስት ክላሶች ይኖሩናል። ብዙ አይነት ስተዲ ዲዛይኖች አሉ። ስለዚህ appropriate the perfect design for a specific topic in that specific location is very very crucial. So using that design we go for data collection. Okay, data collection እንሰራለን። ዳታ ኮሌክሽን የምንሰራው ያው ፊልድ ነው ይችላል። በብዛት ያው ፊልድ ነው የሚሰራው። ዴስክ ሪቪው ሊሆን ይችላል or whatever ዳታ ኮሌክሽን ይሰራል ቀጥሎ ማለት ነው። ከዳታ ኮሌክሽን ቀጥሎ አናላይሲስ። ዳታው ሲስተማቲካሊ የራሱ አካሄዶች አሉ። ያው ሌላ ጊዜ የምናያቸው ኢሹዎች አሉ እዚህ ውስጥ። አናላይሲስ ኦፍ ዘ ዳታ፣ ከዛ አናላይዝ አድርገን ኢንተርፕሬት ካደረግን በኋላ የተነሳንበት ኦብጀክቲቭ አኳያ ሪፊውታብል ኦር አክሴፕትድ ተቀባይነት ያለው ኢሹ ነው ነል ሃይፖቴሲስ ምንለው ኦር ሪጀክት አድርገን ኦልተርናቲቭ ሃይፖቴሲስ ነው ተቀባይነት ያለው የሚለው በጣም አስፈላጊ ነው ማለት ነው። So depending upon the type of the study conducted we use statistical tools። ብዙ ጊዜ statistical tools አሉ። እነዛን ቱሎች ተጠቅመን the perfect tool ተጠቅመን ቴስት እናደርጋለን። then the data the interpretation should be written up and after the write up they have to be published on journals, different kinds of journals ሊሆን ይችላል or ለተጠቃሚው አካል የተለያዩ ፓምፕሌት ሊሆን ይችላል፣ በኮንፈረንስ ሊሆን ይችላል፣ ወርክሾፕ ሲምፖዚየም ሊሆን ይችላል። በእንደዚህ አይነት መልክ የሰራነውን ስራ ማቅረብ መቻል አለብን። So we have to share the data with the scientific community and also with stakeholders relevant stakeholders የሚባሉ አሉ። ለነዛ ስቴክሆልደሮች ሪች አውት የምናደርግበት ሜካኒዝም አለ ማለት ነው። ስለዚህ በነዛ ሜካኒዝም ሼር እናደርጋለን ለሌላው ማህበረሰብ። then we have to go for critical evaluation። ፒር ሪቪው የሚባለው ይሄ ነው እንግዲህ። በተመሳሳይ ሙያ ውስጥ ያላቸው የተለያየ እይታ ያላቸው ባለሙያዎችን እንጋብዛለን። ከዛ
ሪቪው ያደርጋሉ። አይ ይሄ ነገር እንደዚህ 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 የሚለውን ያስቀምጥልናል ማለት ነው። ሶ ከዛ በኋላ እንግዲህ ያው ቆንጆ ሪሰርች ከሆነ ለሌላ ሪሰርችም እንደገና መንገድ ይከፍታል ማለት ነው። ብዙ ጊዜ the best research will be able to use it will be utilized by different scientific communities, and it will also provoke other scientific communities to undertake various types of activities. So it provokes knowledge. It will raise more questions. It answers questions, and at the same time it raises questions. እንደዚህ አነጋጋሪ መሆን መቻል አለበት። So it has to stimulate additional research. ተጨማሪ ሪሰርቾችን ስቲሙሌት ማድረግ መቻል አለበት። ኦኬ